ሰላም እንዴት ናችሁ? ሚሚሻነኝ ዛሬ በድንች እንዴት አድርጌ ልክ እንደ ላዛኛ አድርጌ እንደምሰራ ላሳያችሁ ይዤ መጥቻለሁ። ለነሱ የሚያስፈልጉን ግብአቶች እንግዲህ መጀመሪያ ማሳያችሁ ሶሱን ለመስራት ምን እንደሚያስፈልገኝ ነው። እነሱም ግብአቶቹም እዚህ ጋር ፈጭቼ ያመጣሁት ሽንኩርት አለኝ፣ ስጋ ፈጭቼዋለሁ፣ ጋርሊክ እኔ እንደዚህ ገርደፍ አድርጌ ነው የምከትፈው ሱጎ ስሰራ። ይሄ ቶሜቶ ድልህ ነው። እዚህ ጋር ቤዝል አለኝ፣ ኦሪጋኖ አለኝ፣ ኦሊቭ ኦይል እና ቶሜቶ ሶስ ይሄን ነው የምጠቀመው። እነዚህ እንግዲህ እንዴት አድርጌ ሶሱን እንደምሰራ አሳያችኋለሁ። ከዛ ቀጥዬ ሁሉንም በተራ እያንዳንዱ እንዴት እያደረኩ እንደምሰራ አሳያችኋለሁ። እንግዲህ ሙሉን ቪዲዮ እንድትከታተሉኝ ጠይቃችኋለሁ። ያው እንግዲህ እዚህ ጋር መጀመሪያ እሳቴን ለኩስና ዘይት እንግዲህ እኔ 4 እስከ 5 ሾርባ ማንኪያ ነው የማደርግበት። እሱን አደርግና ሞቅ ሲልልኝ ሽንኩርቴን እጨምራለሁ። ያው እንግዲህ ዘይቴ ሞቅ ብሏል። የተጠቀምኩት ሽንኩርት 2 ሚዲየም መካከለኛ 2 ሽንኩርት ነው የተጠቀምኩት። ጨውን መጀመሪያ ሽንኩርቱን እንዲያበስልልኝ ጨው ጨምርበታለሁ። የጨው እንግዲህ ሁሌ እንደምላችሁ እንደየሰው ፍላጎት ነው። አንዳንድ ሰው ጨው አነስ ሲለው የሚወዳለ፣ አንዳንድ ሰው ሞቅ ሲለው የሚወዳለ፣ አንዳንድ ሰው ደግሞ ያው በትክክለኛው የሚፈልገው አለ። እናንተ እንደምትፈልጉት አድርጋችሁ ትጨምራላችሁ። ለኔ ይሄ ይበቃኛል ብያለሁ። በመቀጠል ይሄው ከሽንኩርቴ ጋር እንግዲህ ፈጭቼ ያዘጋጀሁት ስጋ ነው። ለኔ የሚበቃኝን ያክል አድርጌ ነው ያዘጋጀሁት። ቀይ ስጋ ነው የተጠቀምኩት። እሱን አብሬ ከሽንኩርቱ ጋር ጠብሳለሁ። ያው እንደዚህ ጥብስ እያለልና ትንሽ ውሃውን መጠጥ እስከሚያደርገው ድረስ ይሄ አሁን በደንብ ጥብስ ብሎልናል። አሁን እንግዲህ ነጭ ሽንኩርት የከተፍኩትን ነጭ ሽንኩርት ጨምርበታለሁ። አንድ አራት ጭንቅላት የሚሆን ነው የጨመርኩት ነጭ ሽንኩርት። ነጭ ሽንኩርቱም ያው እንደ ጨው የምትፈልጉትን ያክል ነው የምትጨምሩት። እኔ ያው ወዳለሁ ነጭ ሽንኩርት ሱጎ ላይም ወጥ ላይም ቆንጆ ነው፣ ጤነኛም ነው። ስለዚህ ምንም እንትን የለውም፣ ስለሚጠበስም አብሮ ያጣፍጠዋል። ነጭ ሽንኩርቴ በደንብ ጥብስ ብሎልኛል። ከዛ ደግሞ አሁን የቲማቲም ድልሄን እጨምራለሁ ማለት ነው። ይሄው እንደዚህ ጥብስ ብሎልኛል። አሁን የቲማቲም ሶሱን ጨምርበታለሁ። ይሄ እንግዲህ ድልሁን ጨምሬ ነው እንደዚህ የሆነው። አሁን ደግሞ ሶሱን እጨምራለሁ። ያው ከዚህ ላይ እንግዲህ አሁን ጠርሙሱን አለቅልቄ መጨመራውን ውሃ ብቻ ነው እንጂ የሚሆነው ምንም ውሃ አልጨመርባትም ማለት ነው። በራሱ ተንተክትኮ ያልቃል ማለት ነው። ይሄን እንደዚህ እያደረኩኝ አበስላለሁ። ይሄው ስጓችን እንደዚህ እየተንተከተከ ነው። እንግዲህ እሳቱን ቀንሼ እስከሚበስል ድረስ ድንቹን ደግሞ እንዴት አድርጌ እንደማዘጋጀው አሳያችኋለሁ። ይሄው ድንቼን እንግዲህ እንደዚህ የሚበቃኝን ያክል አዘጋጅቻለሁ። አሁን ይሄን ልጥና በሰርክል እያደረኩኝ እከትፈዋለሁ ማለት ነው። መጀመሪያ በደንብ ልጬ እዚህ ጋር ውሃ አዘጋጅቻለሁ፣ ቀዝቃዛ ውሃ እየላጥኩኝ። ያው ድንች ልጠነው ስናስቀምጠው ስለሚጠቁር ልጬ ውሃ ውስጥ አስቀምጠዋለሁ ማለት ነው። ያው ሁላችንም እንደምናውቀው ትንሽ ሲቆይ ድንች ይጠቁራል። በተቻለ መጠን እንግዲህ ንጹህ አድርጎ ለመስራት እንደዚህ አድርጌ ልጬ ውሃ ውስጥ አስቀምጠዋለሁ ማለት ነው። የጥቁር ያለውን በኋላ በቤላ በምናምን አስተካክለዋለሁ። እንግዲህ እንደዚህ እያደረኩኝ ሁሉንም ልጬ ጨርሳለሁ። እንግዲህ ልጬ ጨርሻለሁ። አሁን ደግሞ ድንቼን እንዴት አድርጌ እንደ መከተው አሳያችኋለሁ። ልክ እንደዚህ አድርጌ
ሳይዙ ምኑም ውፍረቱም ልክ እንደዚህ ይሆንና በዚህ መሰረት ሁሉንም ከትፌ ጨርሳለሁ። ያው እንግዲህ የመጨረሻውን እንደዚህ አድርጌ ጨርሻለሁ። ያው ቆንጆ ሆኖ እንደዚህ ሆኖ ሁሉንም ከትፌ ጨርሻለሁ። አሁን ውሃ ጥድና የሚቀጥለውን ደግሞ አሳያችኋለሁ። ይሄው ሶሳችን እንደዚህ ሆኖ ቆንጆ ሆኖ ተክተክ ብሎልናል። አሁን ቅድም እንዳልኳችሁ ኦሪጋኖውንና ቤዝል ደረቁን እሱን አድርጌ በቃ አጠፋዋለሁ ማለት ነው። ሳቴ እንግዲህ ስጓችን እዚህ ላይ ሬዲ ሆኖልናል። አሁን ከጎን ለድንቹ ውሃ እጥዳለሁ እና ክሬሙን ደግሞ እንዴት እንደምሰራው አሳያችኋለሁ። አሁን ደግሞ ሶሱን እንዴት አድርጌ እንደምሰራው ምን እንደሚያስፈልገኝ አሳያችኋለሁ። እዚህ ጋር የፍርኖ ዱቄት አዘጋጅቻለሁ። 2 እንቁላል፣ ቂቤ፣ ይሄ ነትማግ ነው እንግዲህ በአማርኛ ምን እንደሆነ አላውቀውም፣ ግን ነትማግ ይላል። ለክሬም ላዛኛ ሲሰራ ምን ሲሰራ የሚጨመር ነው። እዚህ ጋር ቁንዶ በርበሬ ያለኝ፣ ወተት አለ። አሁን እዚህ ላይ የተወሰነውን የዳቦ ቂቤ አድርግና እሱ ትንሽ ቀለጥ እንዳለልኝ ክሬሙን ለመስራት እንግዲህ እንትን ማረጋው። አሁን እሳቱን ቀንስና ዱቄቴን አደርጋለሁ ማለት ነው። ከዛ ዱቄቴን እንዳይጓጉልብን ትንሽ መንፋት አለብን፣ ከዛ ይጓጉልብናል። የተቆጣጠረ ስለሚሆን የሚበቃኝን ያክል እንደዚህ አድርጌ ጨምርና እንደ 4 ሻይ ማንኪያ የሚሆን ያደረኩት እዛ እንደዚህ በቂቤው ጥብስ አደርገዋለሁ። ያው እንግዲህ እንደዚህ አደርግና አሁን ወተት ጠብ ያደረኩኝ አማስለዋለሁ። እኔ እንግዲህ የተጠቀምኩት ወተት 1% ነው። በጣም ሄቪ እንዳይሆንብኝ ስለፈለኩኝ 1% የሚለውን ወተት ነው የተጠቀምኩት። ግን አንዳንዴ ከዛም በላይ መጠቀም ይቻላል፣ ግን በጣም ሄቪ እንዳይሆንብኝ ቅባቱ በማለት 1% ነው የተጠቀምኩት። ከዛ እንቁላሉን እንደዚህ 2ቱን እንቁላል አብሬ በጣም ያለ ማቋረጥ መመታት አለበት እንቁላሉ። ካለዛ ከበሰለብን እንቁላሉ ለብቻው ለይቶ ስለሚታወቅ በደንብ መምታት አለብን። እንደዚህ ናያችሁት። ይሄ አሁን በቃ ቀጭን ውሃ ነው የሆነው። እንቁላሉ በደንብ ተዋህዶልኛል ማለት ነው። አሁን በሚዲየም በመካከለኛ እሳት እስከሚንተከተክ እጠብቃለሁ ማለት ነው። ይሄው እንግዲህ ክሬማችን እንደዚህ ሆኖ እየደረሰ ነው። እዚህ ላይ ትንሽ ጨው፣ ለምን ጨው ሱጎም ላይ ስላለ ድንቹም ላይ በኋላ ስለምጨምር ትንሽ ብላክ ፔፐር፣ ከዛ በመቀጠል ደግሞ ነትማጎን እንደዚህ ትንሽ ጨምርበታለሁ። ግማሽ ሻይ ማንኪያ፣ ለዛውማ ያ ግማሽ ሻይ ማንኪያ የሚሆን እንጨምርበታለን። ይሄው በደንብ ተንተክትኮልኛል። እንግዲህ እዚህ ውስጥ እንቁላል፣ ወተት፣ ቅቤ፣ ጨው፣ ብላክ ፔፐር እና ነትማግ ነው ያለው። አሁን ለኔ እንደዚህ ውፍረቱ ይበቃዋል ማለት ነው። በቃ ጠፋለሁ ማለት ነው። አሁን ውሃችን እዚህ ጋር እየደረሰ ነው። ጨው ጨምርበታለሁ ትንሽ ለጣዕሙ። ከዛ ትንሽዬ ዘይት አድርጋለሁ። ልክ ፓስታውን እንደምንቀቅለው ማለት ነው። ፓስታውን የምንቀቅለው እንዳይጠባበቅብን ነው። ግን ለድንቹ ደግሞ ማደርገው ቴስቱ ቆንጆ እንዲሆን ነው። ሌላ ምንም እንትን የለውም። አሁን ድንቹን ጨምራለሁ ማለት ነው። አሁን እንግዲህ ይሄው ቀድም የቆራረጥኩትን ድንች ጨምርና ትንሽ ደቂቃ ነው የማቆየው ለስለስ እስከሚልልኝ ድረስ ከ3 እስከ 5 የሚሆን ደቂቃ እንደ ድንቹ አይነት አድርጌ አወጣዋለሁ። ይሄው እንግዲህ ድንቼ እንደዚህ ሆኖልኛል። የምፈልገውን ያክል ሆኗል። አጠፋዋለሁ። አሁን ከዛ አይስ ላይ አረጋዋለሁ በጣም እንዳይበስልብኝ። አሁን እንግዲህ ይሄ የምሰራበትን እንደዚህ ትንሽዬ ባተር ቅቤ ቀባዋለሁ። የዳቦ ቅቤ ቅድም ካሳየኋችሁ ላይ እሱን እንደዚህ ትንሽ ቀባዋለሁ። ከዛ በመቀጠል እንግዲህ እንትኖቹን እንደዚህ እያደረኩኝ እደረድረዋለሁ ማለት ነው። ያው በደንብ አድርገን ከስር ሁሉም እንትን እንዲደርሰው ከስር የቀባሁት ቅቤውን ያው እንዳይጣበቅብን በማለት ነው። እንደዚህ አደርግና ደረድረዋለሁ። ድንቹ ትንሽ ሲቀረው ነው ያወጣሁት። እንዳያችሁት በደንብ አልበሰለም። ይሄ የመጀመሪያው እንደዚህ አደርግና ከዛ ሱጎውን አረጋለሁ። ልክ እንደዚህ ሙሉን እንዲዳረስ አደርግና ከዛ ከሱጎው ላይ የተጠቀምኩት ሞዘሬላ ቺዝ ኦልሬዲ እንደዚህ ሬዲ የሆነ ነው። ሞዘሬላ ቺዙን እዚህ ጋር እነሰንሰዋለሁ ማለት ነው።
ያው በደንብ እንደዚህ ያደርግና ከላይ አሁን የሰራሁትን ክሬም እንግዲህ ይሄ ክሬሙ እንቁላልም ሁሉም ቅመሞቹን በሙሉ አለው። ያቺው ትንሽ ቀዝቀዝ ስላለ ቲክ ሆኗል። አሁን ትንሽ ወፍሯል። እሱን እንደዚህ ያደረኩኝ እንዲዳረስ አደርገዋለሁ። ከዛ እንግዲህ ይሄን እንደገና ድንቹን ደግሞ ከላይ አደርጋለሁ ማለት ነው። እንደዚህ ያደረኩኝ የምፈልገውን ያክል እስከሚደርስልኝ ድረስ እደረድራለሁ። አሁን እንደዚህ ያደረኩኝ የሚቀጥለውንም እደረድራለሁ። ከፓስታ የሚለየው ይሄ በድንች ነው። በፓስታም ስንሰራ ባለፈው የሰራሁት ቪዲዮ ላይ ሰርቻለሁ። ላዛኛ እንዴት እንደምንሰራ እዛ ሂዳችሁ ማየት ትችላላችሁ። ግን ይሄኛውን በድንች ነው የሰራሁት ማለት ነው። በድንች ሲሰራ ለለውጥ በማለት ነው። እንግዲህ ይሄ መጨረሻው ነው ድርድር ነው። ኦቨኔን ፕሪሂት ያደረኩት ነው። ይሄን እንግዲህ መጨረሻውን እንደዚህ አድርጌ ልክ እንደመጀመሪያው የደረደርኩኝ እጨርሳለሁ። አሁን እንግዲህ እንደዚህ አድርጌ መጨረሻው ድርድር ላይ ነው። አሁን እዚህ ላይ ሶስና ቺዙን ብቻ ነው የማደርገው። ክሬሙን አላደርግበትም። ለምን ክሬሙን ውስጥ ያደረኩ ስለሰራሁት አሁን እዚህ ላይ ሶስና ቺዝ አድርጌ ወደ ኦቨን አስገባዋለሁ። ይሄው እንግዲህ እንደዚህ አድርጌ ጨርሻለሁኝ። ይሄ አሁን ወደ ኦቨን አስገባዋለሁ። ከ35 እስከ 40 ደቂቃ ኦቨን ውስጥ አቆየውና እንግዲህ ተመልሰን እንመጣለን ማለት ነው። ይሄው እንደዚህ ምር ብሎ በስልናል። ትንሽ ጠብቄዋለሁ ቀዝቀዝ እንዲልልን፣ ለምን ለመቁረጥም እንዲመች ብዬ። በጣም ቆንጆ ነው። በጣም የሚያምር ሆኖ ነው የበሰለልኝ። እስኪ ደግሞ ቆርጠን አብረን እናየዋለን። ያው እንግዲህ እንደዚህ አርጌ ቆርጬዋለሁ። ደግሞ እስኪ አወጣና እናያለን። አያችሁት? እንግዲህ እንደዚህ ቆንጆ ሆኖ ድንቹ ወጥቶልኛል። እዚህ ጋር ስቆርጠው ትንሽ ከስር ድረስ ስላልቆረጥኩት ነው እንደዚህ የሆነ እንጂ በደንብ ማውጣት ይችል ነበር፣ ግን ከስር ድረስ ስላልቆረጥኩት ነው። በጣም ቆንጆ ሆኖልኛል። ይሄው እንግዲህ እንደዚህ አድርጌዋለሁ። ያው በደንብ ውስጥ ሁሉ በስሎልናል። እስኪ ደግሞ እንግዲህ ቀምሰን አብረን እናያለን ማለት ነው። ዋው በጣም ቆንጆ ነው። በጣም ቆንጆ ነው የበሰለልን። ሁሉ ነገር ቆንጆ ሆኖ በስሎልናል። በጣም ይጣፍጣል። እንግዲህ እኔ እንደዚህ አድርጌ ሰርቼ ጨርሻለሁ። እንግዲህ ቀምሼዋለሁ። በጣም ቆንጆ ነው። እንደምትወዱት እርግጠኛ ነኝ። ሰርታችሁ እንደምትሞክሩት። አዲስ ለሆናችሁ ደግሞ ሰብስክራይብ እያደረጋችሁ በየጊዜው ፖስት የማደርጋቸውን ነገሮች እንዲደርሳችሁ ይሆናል። ለነባሮቹ ደግሞ እንግዲህ ሁሌም እንደምታበረታቱኝና ለምትሰጡኝ ምክር ድጋፍ እግዚአብሔር አምላክ ብድሩን ይክፈልላለሁ። አሁንም በላይክ ሼር እያደረጋችሁ ሼር በማድረግ ላልደረሰው ሰው እንዲደርሰው እንዲያዩ ይሆናል። በሱ እንደምታበረታቱኝ እርግጠኛ ነኝ። እንግዲህ በሚቀጥለው ሌላ አሰራር ይዤ እስከምመጣ ድረስ እግዚአብሔር አምላክ ሀገራችንን ይባርክልን፣ ሀገራችንን ሰላም ያርግልን። ሁላችንም በያለንበት በሁላችንም በሃይማኖታችን ሀገራችንን እናስብ፣ እንጸልይ። በሚቀጥለው እስከምንገናኝ ሰላም ቆዩ።